تقاتلنا عبرو مسراتن السيتو يا درقو سينكي بانك يوجي ناقبي نقدن كسكاسيون يتسالت ألا مادرك زمنو يرسبتن يبانك تكنولوجي سرالي عبرو كسمن تبالاي كونو أكاريو جاقرات بانكوش كارب مسرات قلت أفانا أستمامان ألا ما كف يبانك قلقلوت ومستطلاي يجيني أسمجينا لكي كونو قلت أفا ألا ما كف يبانك قلقلوت لماتنيت انديهم بيت نيوم يعلم هاجر كمينورو وداج زمدو ببانكا تشن يسويفت كود سينك ايتا وين ألا ما كف جنزب استلالا في درجتوش بهونوت دابشي لنناري عبا كل يمي لاكلوت جنزب لمكبل سينك اي بانكن يمجم مريم رجعو ياجدو سينك اي بانك باندنت ودا سكي እንደምን አመሻችሁ ሲንቄ ባንክን ያመሰገንኩኝ ቀዳሜ ወደ ማድርጎ ስፖርታዊ ዜና አልፋለሁ ከዜናዎቹ ጋር አዲስ ሽዋስ አብራችሁ ቆያለሁ በኢትዮጵያ ፕሪሚየር ሊግ 6ኛ ሳምንት ዛሬ በተደረገ ጨዋታ ባህር ዳር ከተማ አሸንፏል ከሲዳማ ቡና ጋር ጨዋታውን አደረገው ባህር ዳር ከተማ 2-0 ረቷል ቀን 10 ሰዓት በተጀመረ ጨዋታ ሁለቱ ክለቦች በመጀመሪያው አጋማሽ ግብ ሳያስተናግዱ ወደ መልበሻ ክፍል አመርተዋል ከረፍት መልስ ፍሬው ሰለሞንና ፍጹም አለሙ ባስቆጠሯቸው ሁለት ግቦች የጣና ሞገዶቹ ወሳኝ 3 ነጥብ አሳክተዋል በደጋ ረጋ ግዛው የሚመራው ባህር ዳር ከተማ የውድድር አመቱን 3ኛ ድል ሲያስመዘግብ ሲዳማ ቡና የሊጎን መሪነት በ15 ነጥቦች የሚያጠናክርበትን ድል አመክኗል በዘላለም ሽፈራው የሚመራው ክለቡ አሁንም ሊጎን በ12 ነጥቦች እየመራ ይገኛል ባህር ዳር ከተማ በ9 ነጥብ ሁለተኛ ላይ ይገኛል በአሁኑ ሰዓት ሀዲያ ሆሳና ከወላይታ ድቻ ጨዋታቸውን በማድረግ ላይ ናቸው በዚህ ጨዋታ ወላይታ ድቻ ጨዋታውን ማሸነፍ ከቻለ ከሁለት በላይ ግቦችን ማስቆጠር ከቻለ የሊጎን መሪነት ከሲዳማ ቡና የሚረከብበት እድል ይኖረዋል የዓለም እጅ ኳስ ፌዴሬሽን የሚያዘጋጀውን የአፍሪካ ታዳጊዎችና ወጣቶች እጅ ኳስ ሻምፒዮና ለማዘጋጀት ኢትዮጵያ አስፈላጊውን ዝግጅት ማጠናቀቋ ተገልጿል። በውድድሩ ኢትዮጵያን ጨምሮ 11 ሀገራት ይሳተፋሉ ተብሏል። መሰረት ተስፋዬ ተጨማሪያላት። የኢትዮጵያ እጅ ኳስ ፌዴሬሽን ያለም አቀፍ እጅ ኳስ ፌዴሬሽን የሚያዘጋጀውን የ2024 የአፍሪካ አህጉራዊ የወጣቶችና የታዳጊዎች ውድድር ለማሰናዳት ዝግጅቱን ማጠናቀቁን አስታወቀ። ውድድሩ በኢትዮጵያ አስተናጋጅነት በ11 ሀገራት መካከል ከጥቅምት 23 እስከ ጥቅምት 27 በአዲስ አበባ በኢትዮጵያ ስፖርት አካዳሚ ይካሄዳል ተብሏል። የኢትዮጵያ እጅ ኳስ ፌዴሬሽን ከባልና ስፖርት ሚኒስቴር ጋር በጋራ በመሆን የውድድሩን አጠቃላይ ሂደት አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። በመግለጫው የባልና ስፖርት ሚኒስቴር ሚኒስትር ተወካይ ዳንኤል ዳር ሌሎች ፌዴሬሽኖችም አህጉራዊ ውድድሮችን ወደ ኢትዮጵያ ለማምጣት መስራት ይገባቸዋል ብለዋል። ሌሎች ማህበራትም የእጅ ኳስ ፌዴሬሽን ሊማሩት የሚገባው የቱሪዝምን ባህላችንን ለማስተዋወቅ ዲፕሎማሲያችንን በሀገር ውስጥም በውጭም ለማሳደግ በየክልሉና ከተማ አስተዳደሮች ያለንን ግንኙነትና የውድድር ስርዓታችንን ተከታታይ ተመጋጋቢ በማድረግ በርካታ ወጣቶችን በበርካታ ስፖርቶች በማሳተፍ በአፍሪካ የላቀ ደረጃ ላይ እንድንደርስ ትልም አስቀምጠን የሰራ ነው እየሰራን ያለነውን ስራ የበለጠ ማጠናከር ይችላልና ፌዴሬሽኑ እየወሰደ ያለውን በድጋሚ የለውጥ ጉዞ እጅግ ሳላደንቅ አላልፍም። የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት ፍትህ ወልደ ሰንበት ኢትዮጵያ በቅርቡ አዘጋጅታ በስኬት ያጠናቀቀችው የምስራቅ አፍሪካ ሀገራት የታዳጊዎች እጅ ኳስ ሻምፒዮና በአፍሪካ ደረጃ ውድድሩን እንድታዘጋጅ እንዳስመረጣት ተናግረዋል። ያንን ውድድር በጥሩ ሁኔታ በማዘጋጀታችን ኢትዮጵያ ከውጪ የሚወራውን ብቻ ሳይሆን ውስጥ ሲመጣ ሌላ መልካም ሀገር መሆኑን ማሳየት የቻልንበት እድል በመፍጠራችን እንዲሁም የአንደር 18 ብሔራዊ ቡድናችን ለመጀመሪያ ጊዜ ለአፍሪካ ሻምፒዮን መድረሱ እነዚህ ድምር ውጤቶች የአፍሪካውን ሻምፒዮና በአዲስ አበባ እንድናዘጋጅ እድል አግኝተናል ማለት ነው። ውድድሩ የሀገርን መልካም ገጽታ በመገንባትና የአፍሪካን የህዝብ ለህዝብ ወዳጅነት ለማጠናከር እንዲሁም የኢትዮጵያን እጅ ኳስ ስፖርት በአህጉር አቀፍ ደረጃ ተወዳዳሪ ለማድረግ ከፍተኛ ጠቀሜታ እንዳለውም ተመላክቷል። የኢትዮጵያ እጅ ኳስ ብሔራዊ ቡድን አሰልጣኝ ኢንስፔክተር ተስፋዬ ሙለታ ለውድድሩ ዝግጅት በቂ ድጋፍ እያገኙ መሆኑን በመግለጫው ተናግረዋል። ስለ ዝግጅታችን ለማውራት ያው እዚህ ጋር ባለፈው የምስራቅ አፍሪካ ውድድር ለነወዳደር ስንል እዚህ ጋር ቆመን ሐሳብ ሰጥተን ነበርና سنናገር ያው ስሜታችን እስከዚህም ነበር ምክንያቱም ያው ዝግጅታችን ጥሩ አልነበረም የተዘጋጀንበት ሁኔታ ጥሩ አልነበረም
سلزي አሁን ግን ዝግጅታችን ባልና ስፖርት ሚኒስቴር የምንፈልገው ነገር ከእጅ ኳስ ፌዴሬሽን ጋር ተባብሮ በቃ ቀድመን ሆቴል እንድንገባ አድርጎናል። የ2024 የዓለም አቀፍ እጅ ኳስ ፌዴሬሽን የአፍሪካ አህጉራዊ የእጅ ኳስ ውድድር ስፖርት ለአፍሪካ ሰላም በሚል መሪ ቃል እንደሚካሄድም ተነግሯል። ውድድሩ በሁለት የእድሜ እርከኖች ከ18 ዓመት በታችና ከ20 ዓመት በታች በሚል የሚካሄድ ሲሆን የአፍሪካ የየዞን ሻምፒዮን የሆኑ ሀገራት በውድድሩ እንደሚሳተፉ ተነግሯል። ኢትዮጵያም በግንቦት ወር ባስተናገደችው የምስራቅ አፍሪካ ሀገራት የእጅ ኳስ ሻምፒዮና ከ18 ዓመት በታች ውድድር ሻምፒዮን መሆኗን ተከትሎ በአንድ የእድሜ እርከን ውድድሩ ላይ ስትሳተፍ የጊኒ ብሔራዊ ቡድን በሁለቱም የእድሜ እርከኖች እንደሚሳተፍ ተነግሯል። ዚምባብዌ፣ ሩዋንዳ፣ ማዳጋስካር፣ ናይጄሪያ፣ ካሜሮን፣ ዛምቢያ እና ኮንጎ በውድድሩ የሚሳተፉ ሌሎች ሀገራት መሆናቸው ታውቋል። በሻምፒዮናው 11 ሀገራት በሁለት ምድቦች ተከፍለው የሚፋለሙ ሲሆን በውድድሩ በሁለቱም የእድሜ እርከኖች አሸናፊ የሚሆኑ ሀገራት በዓለም ሻምፒዮን አፍሪካን ወክለው የሚሳተፉ ይሆናል። በእንግሊዝ ካራባው ዋንጫ አራተኛ ዙር ቶተናም ከማንቸስተር ሲቲ እንዲሁም ኒውካስትል ዩናይትድ ከቼልሲ ዛሬ ይጫወታሉ። ማንቸስተር ዩናይትድ እና አርሰናልም ዛሬ የአራተኛ ዙር ጨዋታ